የእስራኤልን የማጥቃት እቅድ የሚያሳይ ምስጢራዊ ሰነድ ከአሜሪካ ደህንነት ሾልኮ መውጣቱም ተዘገበም። ሰነዶቹ አምስት አይኖች ለተባሉት ለአሜሪካ፣ ብሪታንያ፣ ካናዳ፣ ኒውዚላንድ እና አውስትራሊያ መጋራት የሚችሉ ናቸውም ተብሏል። አሜሪካ ሰነዱ እንዴት እንደወጣ ምርመራ እያካሄደች ነውም ተብሏል። የእስራኤልን የማጥቃት እቅድ የሚያሳይ ምስጢራዊ ሰነድ ከአሜሪካ ደህንነት ሾልኮ መውጣቱ ነው የተዘገበው። እስራኤል በኢራን ላይ የምትፈጽመው የበቀል ጥቃት እቅድ ያሳያል የተባለ ጥብቅ ምስጢራዊ ሰነድም ከአሜሪካ ደህንነት ሾልኮ ወጥቷል ተብሏል። አሜሪካ እስራኤል ልትፈጽመው የምትችለውን የማጥቃት እቅድ የሚዳስሰው ምስጢራዊ ሰነድም እንዴት እንደወጣ ምርመራ እያካሄደች መሆኑን ኤፕ 3 የአሜሪካ ባለስልጣናትን ጠቅሶ ዘግቧል። ኤፕ ያናገራቸው አራተኛው የአሜሪካ ባለስልጣን ሰነዱ ትክክለኛ ይመስላልም ብለዋል። ሰነዶቹ የወጡበት ከአሜሪካ ጂኦስፔሻል ኢንቴሊጀንሲ ኤጀንሲ ሲሆን እስራኤል ኢራን ባለፈው ጥቅምት አንድ ለፈጸመችባት የባለስቲክ ሚሳኤል ጥቃት ምላሽ ለመስጠት መሳሪያዎቿን ጥቃት ለመፈጸም ወደሚያስችል ቦታ ማንቀሳቀሷን ጠቅሷል። ሰነዶቹ አምስት አይኖች ለተባሉት ለአሜሪካ፣ ብሪታንያ፣ ካናዳ፣ ኒውዚላንድ እና አውስትራሊያ መጋራት የሚችሉ ናቸውም ተብሏል። ጥብቅ ምስጢራዊ መረጃ የሚል የተጻፈባቸው ሰነዶቹም በቴሌግራም የተጋሩ ሲሆን ለመጀመሪያ ጊዜ የተዘገበው በአሜሪካው የሲኤንኤን ቴሌቪዥን ነው። ሰነዶቹ ሆን ተብሎ ከአሜሪካ የስለላ ሰራተኞች ወይም በጠለፋ ስለመውጣታቸውና ሌሎች የሾለኩ ምስጢሮች ስለመኖራቸው ምርመራ እየተካሄደ ኤፕ ያናገራቸውና ስማቸው ያልገለጻቸው ባለስልጣን ተናግረዋል። እኚህ ባለስልጣን ፖስት ከማድረግ በፊት ሰነዶቹን ማግኘት የሚችለው ማን ነው የሚለውን ለመወሰን ምርመራ እየተካሄደ ነው ብለዋል። ሰነዶቹ የወጡት አሜሪካ እስራኤል የሐማስ መሪ የህያ ስንዋሪን መወገድ ጫና ለመፍጠር እንድትጠቀምበትና በሰሜን ሊባኖስ ያለው ጦርነት እንዳታስፋፋ፣ ቀጠናዊ ጦርነት እንዳይቀሰቅስ ጥንቃቄ እንድታደርግ እያሳሰበች ባለችበት ወቅት ነው። ነገር ግን የእስራኤል አመራር የኢራን የሚሳኤል ጥቃት ምላሽ ሊሰጠው እንደሚገባም በተደጋጋሚ ተናግረዋል። የአሜሪካ መከላከያ ሚኒስቴር ፔንታጎን ባወጣው መግለጫም ስለ ሰነዶቹ መረጃው እንዳለውም ገልጿል። ኢራን የሊባኖስ ወረራ እና የሂዝቦላ መሪ ግድያ፣ ሐሰን ነስረላህ ግድያ ለመበቀል በእስራኤል ላይ የሚሳኤል ናዳ ማዝነቧም ይታወሳል። ኢራን የሊባኖስ ወረራ እና የሂዝቦላ መሪ ሐሰን ነስረላህ ግድያ በእስራኤል ላይ የሚሳኤል ናዳ ማዝነቧም ይታወሳል። ኢራን ከአጋሯ ሩሲያ ጋር በህንድ ውቅያኖስ ላይ ወታደራዊ ልምምድ እያካሄደች ነው። ኢራን በቀጠናው ከአሜሪካ ጋር ለገባችበት ውጥረትም ከሩሲያ እና ቻይና ጋር ወታደራዊ ትብብር በማድረግ ምላሽ እየሰጠች ነው ተብሏል። ዘጠኝ ሀገራት የአሁኑን ወታደራዊ ልምምድ እየተመለከቱ ናቸውም ተብሏል። ሩሲያ እና ኦማንን ያሳተፈ በኢራን የተዘጋጀው የባህር ኃይል ወታደራዊ ልምምድም በትላንትናው ዕለት መጀመሩን ሮይተርስ የኢራን መንግስት መገናኛ ብዙሃንን ጠቅሶ ዘግቧል። እንደ ዘገባው ከሆነ በልምምዱ ላይም ዘጠኝ ሀገራት ታዛብነት ተጋብዘዋል። የልምምዱ ተሳታፊዎች የዓለም አቀፍ ንግድ ደህንነት በማስከበር የባህር መስመሮችን በመከላከል የሰብአዊ ስራዎችን በማጠናከርና በነፍስ አድንና የእርዳታ አቅርቦትን በማጠናከር ዙሪያ ልምምድ ያደርጋሉም ተብሏል። ልምምዱ እስራኤል በጋዛ እየወሰደች ያለው እርምጃ ማየልን እና በኢራን የሚደገፈው የየመኑ ሁቲ ታጣቂዎች በመርከቦች ላይ ጥቃት በመሰንዘር የአጸፋ ምላሽ መስጠቱን ተከትሎ ከተፈጠረው ቀጠናዊ ውጥረት ጋር ተገጣጥሟል ተብሏል። ሳውዲ አረቢያ፣ ኳታር፣ ህንድ፣ ባንግላዴሽ እና ታይላንድን ጨምሮ ሀገራት የአሁኑን ወታደራዊ ልምምድ እየተመለከቱ ናቸው ተብሏል። ኢራን የሊባኖስ ወረራ እና የሂዝቦላ መሪ ነስሬላህ ግድያን ለመበቀል በእስራኤል ላይ የሚሳኤል ናዳ ማዝነቧም ይታወሳል። ይህን ተከትሎም እስራኤል በኢራን ላይ የአጸፋ እርምጃ እንደምትወስድም ዝታለች። ሊባኖስን ያደባየው የእስራኤል ጥቃትም ቀጥሏል። እስራኤል በሊባኖስ የሂዝቦላ ይዞታዎችን መደብደቧንም ቀጥላለች። በመኖሪያ ቤቶች ስር የተገነቡ የምድር ውስጥ መደበቂያዎች፣ የመሳሪያ ማከማቻዎችና የደህንነት ቢሮዎችም በጥቃቱ መፈራረሳቸውንም ገልጻለች። ሂዝቦላ በበኩሉ ወደ እስራኤል ሮኬቶቹን መተኮሱን የቀጠለ ሲሆን በትናንትናው ዕለትም የኔታንያሁ መኖሪያ ቤት በድሮን መምታቱ ይታወሳል። በተያያዘ ዜናም አሜሪካ አጋሯ እስራኤል በሊባኖስ የምትፈጽመውን ድብደባ እንድትቀንስም ጠይቃለች። ፔንታጎን እስራኤል በቤሩት የምትፈጽመውን ድብደባ እንድትቀንስም ጠይቋል። የአሜሪካው መከላከያ ሚኒስትር ሎይድ ኦስትን በንጹሐን ላይ እየደረሰ ያለው ጉዳት እጅግ ከፍተኛ ነው ብለዋል። በእስራኤል ጥቃት የተገደሉ ሊባኖሳውያን ቁጥርም 2448 ደርሷል። ፔንታጎን እስራኤል በሊባኖስ መዲና ቤሩት እና በከተማው ዙሪያ የምትፈጽመውን ድብደባ እንድትቀንስም ጥሪ አቅርቧል። በንጹሐን ላይ እየደረሰ ያለውን ጉዳት ከፍተኛ ነው ያሉት የአሜሪካው መከላከያ ሚኒስትር ሎይድ ኦስትን
በእስራኤል እና ሊባኖስ ድንበር የተፈናቀሉ ሰዎችም እንዲመለሱ ድርድር ሊጀመር ይገባልም ብለዋል። እስራኤል በትላንትናው ዕለትም በቤይሩት ደቡባዊ ክፍል የሂዝቦላ የመሳሪያ ማከማቻ መደብደቧን አስታውቃለች። የሊባኖስ የጤና ሚኒስቴር በበኩሉም በእስራኤል ጥቃት የተገደሉ ሰዎች ቁጥርም 2448 መድረሱንና ከ11500 በላይ መቁሰላቸውን ባወጣው መግለጫ ጠቁሟል። የንጹሃን ጉዳት እጅግ ከፍተኛ ነው ያሉት የፔንታጎን መሪ ሊዮድ ኦስቲንም በጉዳዩ ዙሪያ ከእስራኤሉ አቻቸው ዮአፍ ጋላንቲ ጋር መወያየታቸውንም ገልጿል። በቡድን ሰባት አባል ሀገራት የመከላከያ ሚኒስቴር ስብሰባ በጣሊያኗ ነፕሊስ የሚገኙት ኦስቲን እስራኤል በሊባኖስ ከሚገኘው የመንግስታቱ ድርጅት የሰላም ማስከበር ተልዕኮ ጋር ስለገባቸው ሰጥ አገባም ከጋላንቲ ጋር መምከራቸውን ለጋዜጠኞች ተናግረዋል። የሰላም ማስከበር ተልዕኮ ባለፈው ሳምንት የእስራኤል ወታደሮች በተደጋጋሚ ሆን ብለው ጥቃት አድርሰውብኛል፣ የተወሰኑ ወታደሮችም ቆስለዋል ማለቱም የሚታወስ ነው። የእስራኤሉ መከላከያ ሚኒስትር ግን ሀገራቸው በሰላም አስከባሪዎች ላይ ጥቃት የመሰንዘር የተለየ ፍላጎትና ግብ እንደሌላትም ነግረውኛል ብለዋል ሎይድ ኦስቲን። እስራኤል ከሶስት ሳምንታት በፊትም በደቡባዊ ሊባኖስ እግረኛ ጦሯን አስገብታ ከሂዝቦላ ጋር እያደረገች የምትገኘው ውጊያና በቤይሩትና አካባቢ የምትፈጽመው የአየር ጥቃትም ከ1.2 ሚሊዮን በላይ ሰዎች ከቀያቸው እንዲፈናቀሉም አድርጓል። ሂዝቦላህም በየቀኑ ወደ እስራኤል ሮኬቶችን መተኮሱን የቀጠለ ሲሆን በትናንትናው ዕለትም የጠቅላይ ሚኒስትር ቤንያሚን ኔታንያሁ ቤትም ኢላማ ያደረገ የድሮን ጥቃት መፈጸሙ ይታወሳል። ኔታንያሁ ቤታቸው ከተመታ በኋላም በሰጡት አስተያየትም የኢራን ተላላኪ ከሆኑ አሸባሪዎች ጋር የምናደርገው ውጊያ ቀጥለናል፣ ከማሸነፍ የሚያቆመን ነገር የለውም ብለዋል። የእስራኤሉ ዋነኛ አጋር አሜሪካም ቴላቪቭ በጋዛ እና ሊባኖስ ጦርነት የንጹሐንን ጉዳት እንድትቀንስና የሰብአዊ ድጋፍ በስፋት እንዲገባ እንድትፈቅድም ደጋግማ ጠይቃለች። ባለፈው ሳምንትም የመከላከያ ሚኒስትሩ ሎይድ ኦስቲን እና የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከንም የፈረሙበት የማስጠንቀቂያ ደብዳቤም ለእስራኤል መላኩን የሮይተርስ ዘገባ አውስቷል። ደብዳቤው እስራኤል በ30 ቀናት ውስጥ ሰብአዊ ድጋፍ ወደ ጋዛ በብዛት እንዲገባ ካልፈቀደች ዋሽንግተን ወታደራዊ ድጋፏን ልትቀንስ እንደምችልም የሚያስጠነቅቅ ነው። ተንታኞች ግን ማስጠንቀቂያው የይስሙላ ነው ይላሉ። በጋዛ የደረሰውን ከፍተኛ ሰብአዊና ቁሳዊ ውድመት ማስቆም ያልቻለው ወይም ያልፈለገችው አሜሪካ በሊባኖስም ተመሳሳይ አቋም እያሳየች መሆኑንም ይገልጻሉ። ዩክሬን ቁልፍ የሆነውን የሩሲያ ፈንጅ ማምረቻ ፋብሪካ መምታቷን አስታወቀች። የኬቭ ጦር ባደረሰው ጥቃትም የደረሰውን የጉዳት መጠን እያጣራ መሆኑን ገልጿል። የሩሲያ መከላከያ ሚኒስቴር እንደገለጸው የሩሲያ አየር ኃይልም 110 የዩክሬን ድሮኖችን መቶ መጣሉንም ገልጿል። ዩክሬን ቁልፍ የሆነውን የሩሲያ ፈንጆች ማምረቻ ፋብሪካ መምታቱን ነው የገለጸው። ዩክሬን ሩሲያ ግዛት ውስጥ ዘልቃ ሊፔስክ በተባለችው ግዛት ውስጥ በሚገኝ የአየር ኃይል ሰፈር ላይ በፈጸመችው ጥቃት የፈንጆች ማምረቻ እና የማከማቻ መሰረተ ልማት መምታቷን የኬቭ ጦር ዛሬ ባወጣው መግለጫ አስታውቋል። የሩሲያ መከላከያ ሚኒስቴር እንደገለጸው የሩሲያ አየር ኃይል 110 የዩክሬን ድሮኖችን መቶ መጣሉን አስታውቋል። ከነዚህ ውስጥም በሞስኮ 1፣ በኩርስክ ግዛት 43 እና በደቡብ ምዕራብ ሊፔስክ ግዛት ደግሞ 27 መምታታቸውን ሚኒስትሩ አክሎ ገልጿል። በአይነቱ ግዙፍ ከሆኑት አንዱ የሆነውን ይህ የፈንጅ ማምረቻ ፋብሪካ ሞስኮ በየካቲት 2022 ላይ በዩክሬን ላይ ለጀመረችው ወታደራዊ ዘመቻ ጥቅም ላይ ውሏል። ፋብሪካው የአሜሪካ እና አውሮፓ ህብረት ማዕቀብ ሰለባም ሆኗል። የሩሲያው ሾት የተባለው የቴሌግራም ቻናል ድሮኖቹ ኒዚሃን ኖቭጎሮድ ግዛት በዲዘር ሄንስክ ከተማ የሚገኘውን ያኤም የተባለውን የመንግስት ተቋም ለመምታት ሙከራ ማድረጋቸውን ዘግቧል። የኬቭ ጦር ባደረሰው ጥቃትም የደረሰውን ጉዳት መጠን እያጣራ መሆኑን ገልጿል። የጥቃቱ ኢላማ ምን እንደሆነ ያልገለጹት የዲዘርኔስክ ግዛት አስተዳዳሪም በኢንዱስትሪ ዞን ላይ በደረሰው የድሮን ጥቃት 4 የእሳት ሰራተኞች በፍንጣሪ ጉዳት ደርሶባቸዋል ብሏል። የሩሲያ መከላከያ ሚኒስትርም በቴሌግራም ገጹ እንዳለውም 8 የዩክሬን ድሮኖች በኒዚሃን ግዛት ተመተው ወድቀዋል ብሏል። ነዋሪዎቹ በቦታው ከፍተኛ ፍንዳታ መፈጠሩንና ነጭ ጭስ ሲወጣ ማየታቸውን ሾት ሪፖርት አድርጓል። የሞስኮ ከንቲባ ሰርጌ ሶቢያንን በቴሌግራም ገጻቸው ድሮን ራሚንስኪ በተባለ የከተማው ክፍል መውደቁንና የደረሰ ጉዳት ግን አለመኖሩን ተናግረዋል። ኬቭ ሞስኮ ለምትፈጽምባት ተከታታይ የአየር ጥቃትም ሩሲያ ዩክሬን የምታደርገውን ጦርነት በሚያግዙ መሰረተ ልማቶች ላይ ጥቃት በማድረስ ምላሽ እንደምትሰጥም ሁልጊዜ ትናገራለች።